ሰላም ሰላም ውድ ያዳ አካዳሚ ዩቱብ ቻናል ተከታታዮቻችን እንደምን ዛሬ እንደተለመደው በኮምፒውተር ሳይንስ እና ሪሌትድ ፊልድ ላይ የሚሰጠውን ፈንደሜንታል ሶፍት ፕሮግራሚንግ በአማርኛ የቻፕተር ስሪ ፓርት 2 ቲዩቶሪያል አቀርባለሁ የተለያዩ አዳዲስ የሚለቀቁ ፕሮግራሞች እንደደርሷቸሁ የተለያዩ ኮርሶችም ስለሆነ የምናቀርበው ከኮምፒተር ሳይንስ ከሳይኮሎጂ ከስፔሻል ኔድ ከፍሬሽማን በጣም ብዙ ኮርሶችን ስለምንለቅ እንድደርሳችሁ ሰብስክራይብ አድርጉ ለሌሎችም ሼር አርጉ የምትፈልጉት እንድስተካከል የምትፈልጉት ነገሮችም ካሉ ኮሜንት ማድረግን አተርሱ ኮሜንት ስተረጉ ሞር እንበረታታለን ሶ ወደ ዛሬ ወደዚህኛው ቻናል ፕሮግራማችን ስንመጣ ዛሬ የቻፕተር ቱ ላይ ሪፒቲሽን አሚን ቻፕተር ስሪ ላይ ሪፕቲሽን ስቴትሜንት ነው ወደ ሪፒቲሽን ስቴትሜንት ከመምጣቴ በፊት ይሄ ሪፕቲሽን ስቴትሜንት ዋን ኦፍ ኮንትሮል ስቴትሜንት ነው ከዚህ በፊት በሰራውት ፕሮግራም ላይ ሴሌክሽን ስቴትሜንት ወይም ዋን ታይፕ ኦፍ ኮንትሮል ስቴትሜንት ሰርቻ ያለው ያላገኛችሁት ልንኩን ኮሜንት ላይ አስቀምጣለሁ ማየት ትችላላችሁ አክቹዋሊ የፕሮግራሚንግ ኮርስ ወይም የሲ ፕላስ ፕላስ ኮርሶች ኮንሰፕት አንዱ ከአንዱ ስለሚዋዋስ በደንብ ብትከታተሉ ሞር ይመረጣል በዚኛው ፕሮግራም ታይፕ ኦፍ ኮንትሮል ስቴትሜንት ወይም ዲሲሽን ሜኪንግ ስቴትሜንት ከሆኑት አንዱ ሪፔቲሽን ስቴትሜንት ነው ማለት ነው የምናየው ሶ ኤሊትል ቢት ሪቫይዝ ለማድረግ ወይም ሀሳቡ እንድገባችሁ ኮንትሮል ስቴትሜንት ማለት ፍሎ ኦፍ ኮንትሮሉን ወይም በሲ ፕላስ ፕላስ ላይ አሲምዛት ዛት ነምበር ኦፍ ኮዶች ቢኖሩ እያንዳንዱ ኮዶች ኤክስኪዩት እየተደረጉ እየተደረጉ እነዚህ ዲስሽን ሜኪንግ ወይም ዲስሽን ኮንትሮል ስቴትሜንቶች ሲኖሩ የሆነ ላይን ኦፍ ኮድ ላይ የፍሎ ኦፍ ሲኩንሱ እንዲቀየር ያደርጋል አኮርዲንግ ቱ ዲስሽን ማለት ወይም ኮንዲሽን ማለት ነው ስለዚህ ሴሌክሽን ስቴትሜንቶች የሆነ ፓርት ኦፍ ኮዱን ይመርጣሉ የሆነ ፓርት ኦፍ ኮድ ደግሞ ኤክስኪት እንዳይደረግ ጃምፕ ማድረግ ባህሪ ያላቸው ሉፕ ስቴትሜንት ኢንኦፖዚት ቱ የተወሰኑ ፓርቶችን መርጠው ደጋግሞ ኤክስኪት እንድደረግ ማድረግ ነው በሲ ፕላስም በሌሎች ፕሮግራሚንግ ላንጉጆችም ላይ እነጃባ አራት ሶስት መሰረታዊ የሆኑ ሉፖች አሉ ዋይል ሉፕ ፎር ሉፕ አይ ማለት ነው እነዚህ እያንዳንዳችሁ ኔስቴድ የመሆን ፕሮባብሊቲ ያለ አንዱ በአንዱ ውስጥ ማለት ነው እነዚህ እነዚህ ሉፕስቴትሜንት የምንላቸው ወይም አይትሬቲቭ ኮንስትራክትስ የምንላቸው ቤዝድ ኦን ሳም ኮንዲሽን ወይም የሆነ ትሩ ኦል ፎርስን ሪተርን ሊያደርግ የሚችል ሎጂካል ኮንዲሽን ይኖራል በዛ ኮንዲሽን ያ ኮንዲሽኑ ሳቲስፋይ እስካደረገ ድረስ ወይም ትሩ እስከሆነ ድረስ የተወሰነ ፓርቱ ደጋግሞ ወይም ሪፒትድ ኤክስኪዩት እንዲደረግ የሚያደርግ ነው ሶ ዛት ሚንስ ሉፕ ስቴትመንት አለው ኮድ ኦር ኦፍ ኮድ ወይም ብሎክ ኦፍ ስቴትመንት ኤክስኪዩት ሜኒ ታይም ነምበር ኦፍ ታይም ኤክስኪዩት እንዲደረግ ያደርጋል ሶ ሶስቱም አይነቶቹን ኢች ኦፍ ዜም ከዋይን ሉፕ ጀምረን ስለዚህ ዋይን ሉፕ ዋን ኦፍ ሉፕንግ ስቴትሜንት ነው ወይም ሪፒቲሽን ስቴትሜንት ነው ወይም ስቴትሜንት ነው ይሄ አይትሬቲቭ ስቴትሜንት ቤዝድ ኦን ሳም ኮንዲሽን ኢፍ ታት ኮንዲሽን ሪተርን ትሩ ትል ሪፒት ሴሌክትድ ፓርት የሆነ ብሎክ ኦፍ ት እንዲደረግ ያደርጋል ሲንታክስ ወይም ሲንታክስ የምንለው በሲፕላስ ፕላስ በሌሎች ፕሮግራሚንግ ላጉጆች የአጻጻፍ ህጉ ሩሉ ስለዚህ ዋይል ሎፕ ወይ ዋይል ስቴትንት ንግ ስቴትንት እንደሆነ ካወቅን እንደት ው ምጻፈው ዋይል ኪወርዳአለች

ኢፍ ኮንዲሽን ትሩ ይሄ ኮንዲሽን ትሩ የሚል ሪዛልት ሚሰጠን ከሆነ ይሄ አክሽን ፓርት ኤክስት ይደረጋል ማለት ነው ስለዚህ ይሄ ኮንዲሽን ፎርስ እስኪሆን ድረስ ሪት እያረገ ት ያረጋል ደል የምንለው ወይ እያደረገ ት ያረጋል አሱነስ ስ ኮንዲሽን ፎር ከሆነ ይሄን አክሽን ተውና ቀጥሎ ያለውን ሽን ፐርፎርም ያረጋል ስለዚህ እ አክሽን የምንለው number of line of statement ሊሆን ይችላል አንድ statement ሊሆን group of statement ሊሆን ይችላል any kind of action so በflow uh, chart ለማየት ያክል assume that uh, execution when flow of statement ምንለው ከ starting point up to ኢንድ ያለው ይሄ ሙሉ ፍሎ ነው ስለዚህ እነዚህ የኮንትሮል ስቴትመንት ባህሪያቸው ፍሎ ኦፍ ኮንትሮሉን ወይም ፍሎ ኦፍ ኤክስኪሽን ስቴፕ ባይ ስቴፕ ኤክስኪዩት እያደረገ የመጣውን ስቴትሜንት ወይም ፍሎ ኦፍ ሲኩንስን ቤዝድ ኦን ዲስ ኮንዲሽን ዳይቨርት ያደረጋሉ ማለት ስለዚህ ዋይል በሚሆንበት ጊዜ ኮንዲሽኑ አለ በዚህ ኮንዲሽን መሰረት ኮንዲሽኑ ትሩ ከሆነ አክሽኑ ፐርፎርም ይደረጋል ኮንዲሽኑ ፎልስ ከሆነ ግን አውት ኦፍ አክሽን ቀጥሎ ያለ ኤክስኪሽኖች ፐርፎርም ያደርጋል ይጨርሳል ማለት ነው ሶ ሪል ኤግዛምፕል ዝናብ እየዘነበ ከሆነ ጥላ ያዝ እንደማለት ነው ስለዚህ ዝናቡ እየዘነበ እስካለ ድረስ እስካላቆመ ጥላ መያዛችንን አንተውም ማለት ነው ለመበስበስ ካልፈለግን ባስተቀር ኢሚዲትሊ ዝናብ መዝነቡን ካቆመ ጥላችንን እንሰበስባለን ወይም መዘርጋታችንን እንተዋለን የሉፕ ወይም የዋይል ስቴትሜንት ባህሪ እንደዛ ነው ዝናብ እየዘነበ ነው ስለዚህ ጥላ እንይዛለን ዝናቡ እስካቆመ ወይም ዝናቡ እንዳቆመ ወዲያው

ሶ የኮንዲሽናል ስቴትሜንቶች ኤሙ ለምሳሌ እዚህ ጋር ዋይል ሉፕ አለ ዋይል ሉፕ እዚች ጋር ኮንዲሽን አለ ሶ ፍሎ ያደርግ የነበረውን ኮምፓይለር ወይም ፍሎ የነበረውን ኤክስኪሽኑን ዳይቨርት ያደርጋል ሶ እያንዳንዱን እኒ ፎር ርስት ታይም ሀሽን ክሉድ አይስትሪም የሚለውን ይቶ ዚንግ ስፔ ኢንትሜንስ ከደረሰ በኋላ እሻል ልስሳይዝ ፎ ርስ ታይም የልስትሳይዝ የሚባል ቫሪያብል እንሻላዜ የተደረገው በአራት ነው ስለዚህ አራት ቢኖረን ፕሮሴስድ ነው for the first time compiler ውስጥ ይመጣ እንደዚህ ነው ፍሎ ኦፍ ወይም የኮዶችን በእጃችን ትሬስ ስናደርግ መጀመሪያ ይህን ላይን ያያል ሁለተኛ ነምበር ፕሮሴስ የሚል ዜሮ ነው ሶስተኛ የቫሊ ኦፍ ሰም ዜሮ ነው ሌን ቫሉም ይባል ሌላ ደብል ዳታ ታይፕ ያለው ባራፕላለ እሱም ፎር ር ፈርስት የተደረገው አሁን ኤክስኪዩት ምናረግበት ጊዜ ወይም ጋር ነው ሜን ኮንሰርናችን ዋይል ኮንዲሽን ነው አለ ፕሮሴስድ ሌዛ አራት ነው አራት ነው ዜሮ ነው ሰምም ዜሮ ነው ስለዚህ ይሄ ዜሮ ሌዛን አራት ትሩ ስለሚሆን ይሄኛው ፓርት ኤክስኪዩት ይደረጋል የ ኢንሰርት እንድናረግ ሲያውት ላይ ኢንፑት ለመቀበል አይ ፕላስ ሲ++ ላይ ሲያውት ኢንተር ሰፖዝድ ኢንፑት የምን አሲም ዛት ለመጀመሪያ ጊዜ አንድን እናስገባ ስለዚህ የቫሉ የሚባል ባረብን አንድን ተቀበለልን ስለዚህ ሰም ይዝኳቱ ሰም ፕላስ ቫሉ የሰም መጀመሪያ ቫሉ ዜሮ ነው ዜሮ ፕላስ አንድ አንድ ይሆናል ስለዚህ ይሄኛውን ኤክስኪት ያደረጋል ማለት ነው ወይም አንድን ከተቀበለ በኋላ የሰም ቫሊዩ ዜሮ ከነበረበት ወደ አንድ ያድጋል የነምበር ፕሮሴስ ዜሮ ከነበረበት ፕላስ ፕላስ ኢንክሪሜንት ሲያደርግ አንድ ይሆናል ማለት ነው ዲጋ የነበረው ነምበር ፕሮሴስ አንድ ይሆናል አሁን የሊስት የሳይዙ አስቲት ፎር ነው ነምበር ፕሮሴሱ ደግሞ ዜሮ ከነበረበት አንድ ነው አንድ ሌሳን ፎ ትሩ ነው አሁን ይ ኮንዲሽን ትሩ ስለሆነ ይሄኛውን ይደግመው ይመላልሳል ማለት ነው ቼክ ያረጋል አሁንም ሌላ ነምበር እንድናስገባ ይጠይቃል ሌላ አምስትን እናስገባ አምስትን ስናስገባ አሁንም የሰም ቫሉ አንድ ነበር አንድ ፕላስ ቫሉ ቫሉ የሚባለው የተቀበል ነው አምስትን ነው ን ላስ ቫ ወይ ስ ስክስ ይሆናል የሰም ቫ አንድ ከነበረበት ስድስት ይሆናል ይሄን ኢንክሪስ ያደርጋል ንንብር ፕሮሴስ የሚባል ቫርያብል አንድ ነበር አሁን በአንድ ሲጨምር ሁለት ይሆናል አሁንም ቼክ ያደርጋል። ሁለት ለዛን አራት ትሩ ነው አሁንም ሌላ ንንብር እንድናስገባ ይጠይቃል ሶስትን እናስገባ ሶስትን አስገብተን ዴን ሶስት ፕላስ ስድስት ሰም ማለት ሰሜን ስኳርቱ ሰም ፕላስ ቫሊዩ ስለሆነ ሰም ኦሬዲ ስድስት ነበር ስድስት ፕላስ ስሪ ዘጠኝ ነው የሰም ቫሊዩ ን ነምበር ፕሮሴስ ሁለት ከነበረበት ሶስት ይሆናል ማለት ነው አሁንም ነምበር ፕሮሴስን ሶስት አድርጎ ኮምፔር ያደረጋል ሶስት ሌስ ዛን ፎ ትሩ ነው አሁንም ትሩ ከሆነ አሁንም ይሄን ፓርቲ ደግማል ማለት ነው ነምበር እንድናስገባ ይጠይቃል አንድን አስገባል ን የአንድ ስደመር ዘጠኝ የሰም ቫልዩ አስር ይሆናል አሁንም ንምበር ፕሮሴስን ኢንክሪዝ ያደርጋል ስሪ ከነበረበት ፎር ያደረጋል ማለት ነው ስለዚህ አሁንም ንምበር ለመቀበል ነው ኮንዲሽኑን ቼክ ሲያደረግ ንምበር ፕሮሴስ ስንትሆነ አራት ለስት ሳይዝም አራት አራት ሌዛን አራት ፎልስ ነው ስለዚህ ይሄ ፓርት ጃምፕ አረገ ማለት ነው ሶ የዋይል ሉፕ ኤሙ ቤዝድ ኦን ዲስ ኮንዲሽን የሊስት ሳይዝ ፎር ነበር ነምበር ፕሮሴስ ከዜሮ ጀምሮ እየጨመረ ሲሄድ እየጨመረ ሲሄድ ትሩ በሚሆንበት ጊዜ ይሄን ፓርት ነው ሪፒድድ ደጋግሞ ኤክስፒስ ያደርግ ነበረው ልክ የነምበር ፕሮሴስ ቫሉዩ አራት በሚሆንበት ጊዜ ከዚህ ጋር ኮንቨር ስናደረግ ፎልስ ነው ይወጣል ከዚህ ውስጥ ማለት ነው ወጥቶ ይሄኛውን ስቴትሜንት ይሰራል ደብል የሚባል አብሬ የሚባል ዳታ ታይፑ ደብል ነው ይዝል ቱ ሰም ዲቫይድ ባይ ነምበር ፕሮሴስ ሰሙ አስር ነው ነምበር ፕሮሴስ አራት ነው አስር ሲካፈል አራት ሁለት ነጥበ አምስት ማለት ነው የአብሬጅ የሚባለው ቫሪያብል 25 ነው ይሄ ፓርት ሲያወት አብሬጅ ስኳል ቱ የሚለው ኤክስኪት ይሆናል ማለት ስለዚህ የዋይ ሉፕ አላማ ወይም የሉፕ ስቴትሜንት አላማው ኮንቲኒ እስከሆነ ድረስ ፓርት ኤክስኪት ማድረግ ነው ታይፕ ኦፍ ሉፕ ስቴትሜንት ፎር ሉፕ ነው ስለዚየፎር ሉፕም ፎር ሉፕም ዋይል ሉፕም ኤማቸው ወይም ስቴትሜንት ኮንሰርናቸው ሪፒትድ የክስኪስ ማድረግ ነው ስለዚህ የሲንታክሱ ፎር ሉፕ ስጻፍ ፎር የሚባል ኪወርድ አለ ብራኬት ውስጥ ወይም አርጊሜንት ውስጥ ኢኒሻላይዜሽን አለ ኮንዲሽን አለ አፕዴት አለ እዚች ጋ ነው ሜን ይሄን ኮንዲሽን ቤዝድ ሆኖ ይሄን አክሽን ሪፒትድ የክስኪት እንዲያረግ ነው ከዋይል ሉፕ ጋር ካነጻፀር ነው የዋይል ሉፕ ኢኒሻላይዜሽን ቀድሞ ነው ያለው ዴን ኮንዲሽን በዋይል ውስጥ ነው ያለው አፕዴት የሚያደርገው አስ አክሽን ነው ያለው ይሄ ነው ትንሽ የዋይል ሉፕ እና የፎር ሉፕ ልዩነታቸው ፎር ሉፕ ውስጥ ወይም ውስጥ ሶስት የተለያዩ አርጊመንቶች አለው ኢኒሻላይዜሽን አለ ኮንዲሽን አለ አፕዴት አለ ከዛ በኋላ ይሄ ሲንታክስ ነው ፎር ሉፕ ይሄ ምናም ህጉ ነው በሲ ፕላስ ፕላስ ላይ የፎር ሉፕ አጻጻፍ ፎር አርግመንት ወይም ውስጥ ኢኒሻላይዜሽን ኮንዲሽን አፕዴት ሶስት የተለያዩ ስቴትሜንቶች አሉ ቤዝድ ን ዲስ ኮንዲሽን አክሽን ፐርፎርም ይደረጋል የዚህ ሴመንቲክ ስና መጀመሪያ ክስኪት የሚደረገው ኢኒሻላይዜሽን ነው እዚህ ውስጥ ያለው ኢኒሻላይዜሽን ከዛ ኮንዲሽኖች ሄክ ይደረጋል ይሄ ኮንዲሽን ትሩ እስከሆነ ድረስ አክሽኑ ፐርፎርም ይደረጋል ከዛ አብዴሽኑ ፐርፎርም ይደረጋል ባይዘ ይሄ ኢኒሻላይዜሽን አንዴ ብቻ ነው ይሄኛውን በደንብ ኤክስፕሌን ሊያደርግልን የሚችል ይሄኛው ዲያግራም ልክ ካየ ነው አት ቢግኒንግ ኢኒሻላይዝ ያደረጋል ፎር ሉፑን እንዳገኘ ኢኒሻላይዝ ያደርጋል ከዛ ኮንዲሽኑን ቼክ ያደርጋል ኮንዲሽኑ ትሩ ሲሆን አክሽኑ ፔርፎርም ይደረጋል ቀጥሎ አብዴት ይደረጋል ወይም ቫሉ ልቅድም ነምበር ፕሮሴስ ደሚለው ኢንክሪዝ ሲያደርግ እንደነበረ እዚህም ጋር እንሻ የተደረገው ቫሉ አይዘር ዲክሪዝ ወይም ኢንክሪዝ እያደረግን ቫሉ እናደርጋለን ከዛ አብዴት የሆነውን ቫሉ ይዘን መተን ኮንዲሽኑ ነው ኬክ የሚደረገው እንጂ ወደ ኢኒሻላይዜሽን አንመለስም ኮንዲሽኑ ትሩ ሲሆን አሁንም አክሽን ፐርፎርም ያደርጋል ከዛ አክሽን ፐርፎርም ከተደረገ በኋላ አብዴት ይሰራል እንደገና ቼክ ይደረጋል እያለ ይሄ ነው ሉፑ ሪፒት እያደረገ ልክ ኮንዲሽኑ ፎልስ በሚያደረግበት ጊዜ አውት ኦፍ ኮንትሮል ስቴትሜንት ያለው ኤክስኪት ይደረጋል ማለት ነው እዚ ጋር አንድ ኤግዛምፕል አለን በዚህ ኤግዛምፕል ይሄ ኤግዛምፕል ኤሙ የአይን ቫሉ ከዜሮ ጀምሮ ዲስፕሌይ ለማድረግ ነው ወይም አሳይ አውትፑት የአይ ኢዝ የሚለውን ኤክስኪት ለማድረግ ነው ስለዚህ እቺ አይዝ የሚለው አሲቲዝ ይወጣል እቺ አይ ደግሞ ካረንትሊ የአይን ቫሊዩ ነው ሃንድል የሚያደረገው ስለዚህ አጻጻፉ ዲስ ኢኒሻላይዜሽን ማለት ኢንት አይ ዝጓልቱ ዜሮ ዋይል ሉፕ ቢሆን ግን ይሄ ከዋይል ሉፕ ቀድሞ ነው የሚጻፈው ፎር ሉፕ ሲሆን ኢንት ይሄ ኢኒሻላይዜሽን ነው ከዛ ኮንዲሽኑ የአይን ቫሊዩ ከስሪ ጋር ኮምፔር ማድረግ ነው ይሄ ኮንዲሽን ትሩ ሲሆን ይሄ ስቴትሜንት ኤክስኪት ይደረጋል ይሄን ይሄ ነው አክሺ ነው ይሄን ስቴትሜንት ፐርፎርም ካረገ በኋላ ወደ አፕዴት ይመለሳል ስለዚህ የአይ ቫሉ ከነበረበት አንድ ይሆንና እንደገና ቼክ ያደርጋል ሶ ይሄኛው ትሬስ እያንዳንዱን ፎር ዘ ታይም የአይ 0 ቼክ እናደርጋለን ትሩ ስለሆነ ይሄ ስቴትሜንት 0 አይ ደግሞ የዜሮ የምትለውን ቧል ከዛ በኋላ ኖርማል ኤክስኪሽን ቢሆን ይሄኛውን ጨርሶ ወደዚህ ነው አሁን ግን ሉፕ ማድረግ ስለሆነ ኤሙ ወይም ሪፒት ማድረግ ስለሆነ ኦሬዲ ኢኒሻላይዜሽንን አንዴ ሰርቷል አሁን ይሄ ስቴትሜንት አክሽን አክሽኑን ፐርፎርም ካደረገ በኋላ አብዴሽን ይሰራል ማለት ነው አብዴሽን የአይ ቫሉዩ ዜሮ ከነበረበት አንድ ይሆናል አሁንም የአይ አንድን ከሶስት ጋር ኮምፔር እናረጋለን አይ ከሌዛን ትሩ ስለሆነ አሁንም ይሄ ስቴትሜንት ኤክስኪት ይደረጋል የአይ ቫሉዩ አንድ ነው አሁንም ይሄ አክሽን ፐርፎርም ከተደረገ በኋላ ወደ አብዴሽን ይመለሳል የአይ ቫሉዩ ቱ ይሆናል ቱ ሌዛን ስሪ ቼክ እናረጋለን ትሩ ነው አሁንም ይሄ ስቴትሜንት የአይ ቫሉዩ ስሪ የሚለው አይሚን ቱ የሚለው ኤክስኪት ይደረጋል አሁንም ወደ አብዴሽን የአይ ቫሊው ስሪ ስሪ ሌዛ ስሪ ፎልስ ነው ስለዚህ ይሄን ኤክስኪዩት ማድረግ ትቶ ብሎክ ኦፍ ስቴትመንቱን ጃምፕ ያደረግና ኦልደን የሚለው ኖርማል ኤክስኪዩት ይወጣል ማለት ነው ሶ ይሄ የፎር ሉፕ ከዋይል ሉፕ ጋር ተመሳሳይ ኤም ነው ያላቸው የሆነ ፓርት በዚህ ኤግዛምፕል መሰረት እቺን ፓርት ሪፒት እያደረገ ፐርፎርም እንዲያደረግ ነው ዋይል ሉፕ ላይ ይሄ ኢኒሽላይዜሽን ቀድሞ አለ ከዛ በኋላ ያሉት እቺ ኮንዲሽን ዋይል ውስጥ አለች ይሄ አብዴሽን ከአክሽን ጋር አንድ ላይ አለ ማለት ነው ሌላኛው እና ሶስተኛው ዱሃይል ነው ዱሃይል ደሴም ፐርፐዝ ነው ያለው ሉፒንግ ስቴትሜንት እስከሆነ ድረስ ግን ምንድን ነው ልዩነታቸው የሚለውን ላሳያችሁ በደንብ ዩ ሂር ሲንታክሱ የዱ ዋይል ስቴትሜንት አጻጻፉ ዱ አለ አክሽን አለ ዋይል አለ ኮንዲሽን አለ ስለዚህ ኖርማል እንግሊዘኛውን ወይም የዚህን ሚኒንግ ወይም ሴማንቲክሱን በምናይበት ጊዜ ለመጀመሪያ ጊዜ አክሽኑ ነው ዱ አክሽን እችን አክሽን ስራ አለኝ ማለት ነው ስለዚህ ይሄን አክሽን ከሰራ በኋላ ነው ኮንዲሽን ቼክ የሚያደርገው ሶ ርስት አክሽን ይደረጋል ኮንዲሽን አክሽን ት ይደረጋል ግን ይሄ ኮንዲሽን ለመጀመሪያ ጊዜ እንኳን ፎልስ ሚሆን ቢሆን ይሄ አክሽን አንዴ የመሰራት ፕሮባብሊቲ ያለው በት የሚደጋገመው ንዲሽን ት እስከሆነ ድረስ አክሽኑን በተደጋጋሚ ይሰራል ማለት ነው ይሄኛው ዲያግራም በደንብ ያብራራልናል ስታርንግ ፖይንት አለ ሽን ስለዚህ መጀመሪያ ኮንዲሽኑን ቼክ ከመደረጉ በፊት አክሽን ይሰራል አክሽን ይሰራና አክሽኑ ከአክሽኑ ፐርፎርም ከተደረገ በኋላ ኮንዲሽን ቼክ ይደረጋል ኮንዲሽኑ ትሩ ከሆነ ወደ አክሽን ይመለሳል አሁንም አክሽኑን ፐርፎርም አድርጎ ኮንዲሽን ቼክ ይደረጋል ን ትሩ ከሆነ ይመለሳል አክሽን ይሰራል ፋይናሌ ኮንዲሽን ፎርስ ሲሆን ወደ ቀጣይ ኤክስኪሽን ይቀጥላል ማለት ነው ሶ ዱዋይል ከፎር ሉፕ እና ከዋይል የሚለይበት አትሊስት ኮንዲሽኑ ፎርስ ታይም ፎልስ እንኳን ቢሆን አንዴ አክሽን የመሰራት ፕሮባብሊቲ አለ ሂር ዋን ጉድ ኤግዛምፕል ፋክቶሪያል ነንበር ለመስራት ማለት ነው ይሄ ቫሪያብል ዲክላሬሽን ነው ነምበር የሚባል ቫሪያብል ፋክቶሪያል የሚባል ቫራብል ካውንተር የሚባል ቫሪያብል በኢንቲጀር ዳታ ታይፍ ዲክላር አደረግን ዩዘሩ ነምበር እንዲያስገባ ኢንተር የፖዚቲቭ ኢንቲጀር ቫሊዩ እንዲያስገባ ጠየቅን ን ሲኢን በሚለው ነምበር ቫራብል ኢንፑት ተቀበልን ማለት ነው የፈለግ ነው ሜቢ አራትን ሊሆን ይችላል ኤኒ ካንድ ኦፍ ኢንቲጀር ቫሊዩ ካስገባን በኋላ ፎር ታይም ፋክቶሪያል ኢኒሻላይዝ በዋን ተደረገ ካውንተር ደግሞ በዋን እነዚህ ቫሪያብሎች ናቸው ነምበር የሚለው ቫሪያብል ኢንፑት ለመቀበል ነው የተጠቀም ነው እነዚህ ደግሞ ለኮምፒቲሽንን ወይም ፋክቶሪያሉን ፐርፎርም ለማድረግ የምንጠቀመው ቫሪያብል ነው ዋን ዋን ኢኒሻላይዝ ተደርገዋል ስለዚህ ዱ ላይ የመጀመሪያ ዱ የሚባለ ወይም ፐርፎርም እንደማለት ነው እችን ስራ እንደማለት ነው ስለዚህ ለመጀመሪያ ጊዜ ዱ ሲመጣ ፋቶሪያል ዚኳርቱ ፋቶሪያል ታይም ካውንተር እዚጋ አንድ ነው ቶሪል ካውንተርም አንድ ነው አንድ ታይም አንድ ዚኳርቱ ለፋክቶሪያል ይሰጣል ስለዚ ፎር ርስት ታይም እዚጋ ፋክቶሪያል አንድ ነው ካውንተር ደግሞ አንድ ከነበረበት ፕላስ ፕላስ ሲሆን ሁለት ይሆናል ይሄን ከሠራ በኋላ ወደ ኮንዲሽን ይመጣል ካውንተር ሌስዛኖር ኳርቱ ንንበር ንንበር ያስገባነው ንንበር አስምዛት ሁለትን ወይም ሶስትን አስገብተናል ብንል እዚ ጋር ሶስት ከሆነ ያለን የካውንተር ቫልዩ አንድ ከነበረበት ሶስት ሆኗል ሚን አንድ ከነበረበት ሁለት ሆኗል ሁለት ሌዛ ስሪ ትሩ ነው ትሩ ስለሆነ ወደዚህ ይመለሳል ፋክቶሪያል ኳርቱ ፋክቶሪያል ታይም ካውንተር ፋክቶሪያል ቅድም አንድ ነበረ የካውንተር ቫልዩ ደግሞ ሁለት ነበር አንድ ታይም ሁለት ይሆናል ማለት ነው ስለዚህ አሁንም ካውንተርን ፕላስ ፕላስ ያረጋል ሁለት ከነበረበት ሶስት ነው ሶስት ሌስ ኦሪኳልቱ ስላለች ትሩ ይሆናል አሁንም ይመለስና ፋክቶሪል ኳልቱ ቅድም ፋክቶሪያል ቱ ነበረ ቱ ታይም ካውንተር ስሪ ይሆናል ቱ ታይም ስሪ ይሆናል አሁን የካውንተር ቫሊዩ ስሪ ከነበረበት ፎር ሆነ ፎር ሌስ ፎልስ ስለሚሆን ከዚህኛው ይወጣል ማለት ነው ሲያወት ኦፍ ያስገባ ነው ስሪ ነው ደ ኦፍ ስሪ ኢዝ ፋክቶሪያል ፋክቶሪያል ማለት ቅድም የያዝ ነው ማለት ነው በዚህ ነው ሉፕ ዱሀይል ል ኮንዲሽንበት ከሌሎች የሚለይበት ዱሀይል በሚሆንበት ጊዜ አትስ ታም እዚህ ጋር የፈለግነውን አክሽን ማስቀመጥ እንችላለን ይሄን ከሰራ በኋላ ኮንዲሽን ቼክ ያደርጋል ማለት ነው ኮንዲሽኑ ትሩ ከሆነ ይደግማል ዱ ፓርቱን ወይም አክሽን ፓርቱን ኮንዲሽኑ ፎልስ ሲሆን ኢሚዲትሊ ከዚህ ይወጣና ቀጥሎ ያለውን ይጀምራል ማለት ነው ሶ ፎር አሚን ኤኒ ካይንድ በምንሰራበት ጊዜ አንድ መጠንቀቅ ያለብን አንደኛ ኢንፊኒቲቭ ሉፕ እንዳልሆን ፎር ኤግዛምፕል እዚ ጋር የካውንተር ቫሊዩ ማይነስ ማይነስ ብናረግ የነምበር ቫሉ ይሄ ምነው ዋን ሊሆን ይችላል ዋን ብናስቀምጥ ዋን ካውንተር ጀምሮ ሲቀንስ እቺን ብናረግ ሁሌም ኔጌቲቭ እየሄደ እስከ ኔጌቲቭ ኢንፊኒቲቭ ይሄዳል ስለዚህ ኮንዲሽን በምናስቀምጥበት ጊዜ ኢንፊኒቲቭ ሉፕ እንዳይሆን የማይቆም ሉፕ እንዳይሆን መጠንቀቅ መቻል አለብን አስዌላስ ኦፍ ባይ ዋን ወይም አንዴ ብቻ ሉፕ ነው ሪፒት ማድረግ የሚይዘው ነው የሚመጣው ስለዚህ ነምበር ኦፍ ታይምም ሪፒቲሽን እንዳይኖር በጣም ጥቂት ሪፒቲሽንም እንዳይኖር እነዚህ ፐርፐስ ነው ወይም ኮንዲሽንን አሳይን በምናረግበት ጊዜ ምን አይነት ስቴትሜንት ሊሆን ይችላል አክቹዋ ኮምፒውተር ላይ ሚሞሪ እና ታይም ወይም የሲፒዩ ታይም እና የኮምፒውተር ሚሞሪያችን በጣም አስፈላጊ የሆነ ክሪሻል ሪሶርስ ነው ስለዚህ አላስፈላጊ ታይም ሉፕ የምናደረግም ከሆነ የሲፒዩ ሰአታችን በጣም ኮንሲም ይደረጋል ስለዚህ የምንሰራው አልጎሪዝማችን ኤፊሽንት አይሆንም ማለት ነው ሶ ሉፕ በምንሰራበት ጊዜ ኮንዲሽኑ ላይ እነዚህን ነገሮች ኢንፊኒቲቭ እንዳይሆን በጣም አናሳ ወይም በጣም ብዙ ሪፕቲሽንም እንዳይኖር መጠንቀቅ አለብን ማለት ነው አኮርድ ልክ ቅድም ባየነው ኤግዛምፕል እችን ኤክሰርሳይዝ ደግሞ ሞክሯት ና በሌላ ፕሮግራም መልሱ እንሰራ የማክሲመም ቫሊ ኦፍ ኤኒ ፖዘቲቭ እንዲፈልግ ኒ ፖዘቲቭ ነበሮች ነንበሮች ከዛ ውስጥ ማክሲመም ቫሊ ከገባው ነንበር ውስጥ ማክሲመም ቫሊ ሰርች እንዲያደረግ በዱዋይል ሉፕ እያደረገ ነንበር በተደጋጋሚ እንድናስገባ ይጠይቃል ከነዛ ውስጥ ማክሲመም ቫሊውን ሰርች አድርጎ እንዲያወጣ በድዋይል የሚሰራውን ኮድ